የእግዚአብሔር ሰላም በጌታ በኢየሱስ ክርስቶስ ስም ለእናንተ ይሁን ወገኖች፣ እንዴት ናችሁ? ዛሬ የምናየው ተነስተሽ አብሪ የሚል ነው። ትንቢተ ኢሳይያስ 60 ቁጥር 1 እና 2 ዛኔ ስለ እስራኤል ነው የተናገረው። እንደዚህ ይላል፣ ጨለማ ለአሕዛብ ብርሃን ለሕዝቦች ከበዋልና፣ ጨለማ ለአሕዛብ ጭጋግ ለሕዝቦች ከበዋልና፣ አንቺ ግን የእግዚአብሔር ብርሃን በርቶልሻልና ተነስተሽ አብሪ። ሶስት ትልልቅ ነገር ተናግረዋል። ቁጥር አንድ ጨለማና ጭጋግ በአሕዛብ እንደሆነ፣ ይህ ጨለማና ጭጋግ ምንድን ነው የሚል ትርጓሜ ስንሰጠው መጽሐፍ ሲናገር ጨለማ የሐዘን ምልክት ነው። ጨለማ የኃጢአት ምልክት ነው። ጨለማ የበሽታ ምልክት ነው። ጨለማ የጭንቀትና ፍርሃት ምልክት ነው። ጨለማ የስጋት ምልክት ነው። ጨለማ የሰይጣን እጅ ያለበት ምልክት ነው። በአሕዛብ ጭጋጉን ጨለማውን ከቧል። ናምበር ዋን ናምበር ቱ፣ በአንቺ ላይ ግን የእግዚአብሔር ብርሃን በርተዋል አለ። ይሄ ማለት ብርሃን ምን ነው? በአንቺ ላይ ግን ክርስቶስ ተሰቅሎ ሞቶ ተነስቶ የጨረሰው ሰላም አለ፣ እረፍት አለ፣ ኦማይ ጋድ ብልጽግና አለ፣ መከናወን አለ፣ ድል አለ፣ ህይወት አለ፣ ሰላም አለ፣ በነገር ሁሉ ደግሞ መሄድ አለ። ሻሎም የሚለው ቃል መብዛት ነው በነገር ሁሉ። ሶስተኛ የቀረ ምንድን ነው? ተነስተሽ አብሪያ፣ እንዳለሽ ሁነሽ ተንቀሳቀሽ፣ እንዳለሽ ተናገሪ፣ እንዳለሽ እርምጃ ውሰጂ፣ እንዳለሽ። ይህ የተናገረው ለቤተ ክርስቲያን ነው። ለዚህ ይመስላል ይህ ብሏት ሳይሆን ሲቀር ኤፌሶን 5 ከ14 ጀምሮ እስከ 20 እስከ 18 ካያችን ምን ነው የሚለው? አንተ የተኛ በጌታ የሆነ ወንድምና እህት ተነስ ይላል። ክርስቶስ ባንተ ይበራል ወይ? ክርስቶስ ባንተ ይበራል ወይ? ክርስቶስ ባንተ ይገለጣል፣ ይታያል። ክርስቶስ ምንድነው? ጽድቅ። ክርስቶስ ምንድነው? ቅድስና። ክርስቶስ ምንድነው? ህይወት። ክርስቶስ ምንድነው? በረከት። ክርስቶስ ምንድነው? ለውጥ። ክርስቶስ ምንድነው? የተሰወርንበት ስፍራ ባንተ አድርጎ ይገለጣል ይላል። ዛሬ አንድ ነገር ልበላችሁ፣ ቤሪ ሲደስ ተነስና አብራ ነው ያለው። ያልተነሳህበት ነገር አያበራም። ስንት ጊዜ ብርሃን መሆንህ ተነግሮ እያለ፣ ስንት ጊዜ ጻድቅና ቅዱስ መሆን አሸናፊና ድል ነሽ መሆን ተነግሮ እያለ፣ አዎ ብለህ በልብ ያደርግ ያለው ብለህ ከተኛ ወይ ከተቃወምከውም የሚበራ ነገር የለም። እንዳለህ ማወቅ አንድ ለውጥ ሆኖ ሙሉ ለውጥ ግን አይደለም። ተነስ አለ፣ ከዛ አብራ በዛው ተገለጠ። ይኸው 300 ብር አለኝ ብለክ ምንም በኪሴ ውስጥ አለ እኮ ብለህ ሳታወጣው ከተንቀሳቀስ በረሃብ ብቻ 2-3 ቀን 4-5 ቀን 10 ቀን ልትሞት ትችላለህ። ገንዘብ የሌለ ድሃ ሆኖ ሳይሆን 300 ያለ ማውጣት ነው፣ ያለ መግለጥ ነው፣ ያለ መጠቀም ነው። በውስጡ ያለና የተጨረሰ የክርስቶስ ስራ ያልገለጠ አማኝና አሕዛብ የሚኖሩት አንድ አይነት ኑሮ ነው። ተነሱና ተናገሩ፣ ተነሱና አብሩ። ሚልክያስ 6:1-2 አንተ እግዚአብሔር ያሰበልህ እወቅና አለ። ከዛስ ተነስ። ሶስተኛ ለተራሮች ተናገራቸው፣ ለከባድ ከባድ ችግሮች ተናገራቸው። በችግርህ ጊዜ ለእግዚአብሔር ብቻ አይደለም የሚነገሩ፣ ለተራሮችም መናገር ተላመድ። እኔ የምለው በሩ ተባርኪያለሁ፣ ተነስቻለሁ፣ በጌታ በኢየሱስ እያበራሁ ነኝ። አሜን። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከጃንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቱብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቱብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ፣ ሰብስክራይብ በማድረግ እንዲሁም የሚተላለፈው መልእክት በየጊዜው እንዲደርሶ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈውን ዩቱብ ቪዲዮዎችን ለማግኘት አማርኛ የሚለውን ምልክት ይጫኑ። እናንተ ተባርካችኋል።